እብድ ካለው ያስታውቃል ሲመጣ ወደኛ ድምጿ ያሳስትም ሲጠራ የእረኞች ዋነኛ እብድ ካለው ያስታውቃል ሲመጣ ወደኛ ድምጿ ያሳስትም ሲጠራ የእረኞች ዋነኛ ሲወስ ነዋስተሎ ናማልዶ ነፍሱ ስለወዳጆቹ የተዋታል ወጥቶ በሰላም ይጥብቃል ከፎ ከመንጋውላ ያክዶ በለመለመ መስኪ መራል ከተብላዎች ማዶ ወደለምለም ስፍራ ይወስደኛል ጠርቶ በገዛስ እስከ ወዲያኛው እንዳልራብ እንዲቆርጥልኝ ጥሜ ወደለምለም ስፍራ ይወስደኛል ጠርቶ በገዛስ እስከ ወዲያኛው እንዳልራብ እንዲቆርጥልኝ ጥሜ የእረኛዬ ነህ እንጂ አላደምጥም እንክዳ ቋንቋ በሽንጋይ ንግግሩ ቢያባብለኝ እንኳ ከሌላው የሸሸውኝ ልከ ተላዳኝ ብቻ ማንም አይደለም ኢየሱስ ነው የኔስ ማምለጫ በረት ያል ሆኑ አሉት ብዙ መንጋ እረኞች ሁሉ ኢየሱስ ነው ባለጠጋ የተፉትን ሊመልስ ወደ ራሱ ሊያስጠጋ እስኪ ያገኛቸው ድረስ ሌት ቀን ሚተጋ እኔንም እንዲነው ያገኘኝ ፈልጎ ስኖር ለዘመናት ልቤ ከሱ ርቆ የወጣው ወደ ላይ ሚስብ የበጎች በር ኢየሱስ መግቢያ ወደ አብ በእግዚአብሔር ፊት ሚታየልኝ ስለኔ ሚነበብ በደሙ አቅርቦኛል አሁን የለም ገደብ ስወድቅ ያነሳኛል በመርኩዝ በብትሩ ከእረኞች እንደ ኢየሱስ ሰዎች እስኪ ማነው ጥሩ